አንድ ሌሊት እውነት የሚመስል ለረጅም ጊዜ የቆየ እኔና ራጉኤል ብቻ እስከዛሬ የምናውቀው ህልም አለምኩ። በጎጽ ባህዱ ከእንጦጦ ዳገት ወደ ሽሮ ሜዳ አንዲት ሴት ነጠላ ተከናንባ ስትመጣ በመስኮታ ያለው ይሄ መንገድ በጥቁር አረንጓዴ የእንጦጦ ተረተር ላይ ከቆቡ ጀምሮ እስከ ሽሮ ሜዳ ድረስ ሰፈረበት አረሁ ድረስ የብር አለንጋ መስሎ እያብረቀረቀ ተኝቷል። አልጋዬ ላይ የተንጋለልኩ ይመስለኛል። መኝታ ቤቴ በእውን በደቡብ ትይዩ ስለሆነ የሚያሳየኝ የአዲስ አበባን ማዕከል እንጂ የእንጦጦን አልነበረም። በዚህ ተገርሜ ሳለ ቤት እንደሆነ እንጃ ሴትዮዋ ቤቶች ብላ አለሁበት ክፍል ትገባለች። ጽጌ ነበረች። አልጋዬ ግርጌ ቆማ ነጠላዋን ስትጥል ራቁቷን ናት። ትራሴ ላይ የሚያምር አናቷ ተጋደመ። ለሁለት ተከፍሎ በግራና ቀኝ ትከሻዋ ላይ አልፎ በደረቷ ላይ የዘመተ ጸጉሯን እየዳበስኩ ሰልፋቸው ያማረ ፈገግ ባለሽ ቁጥር ልብ የሚደክምላቸውን እነዚያን ጥርሶች እያየው በለተ ደመና ብርሃን ያረፈባቸው የመሰሉ ጭኖቿን እያየው ቢደመሩ የፊቷን ስፋት ግማሽ የሚሞሉትን አይኖቿን እያየው በጤና አዳም የተከበበ የስኳር ጤዛ የተርከፈከፈበትን ሴትነቷን እያየው ያላወቁትን እያሳወቀችኝ ስባንንና ስተኛ አደርኩ። ከዛን ቀን ጀምሮ ፍቅረኛ የሆነች ዓለም በተኛበት ሌሊት ገላዋን ብርሃን ጎንትታ በቀልቧ ተራከበችኝ። ፀሐይ መሰለ ደረቷ ላይ በቅዠት የደፋችኝ። በአስገራሚው የህልም ዓለሜ ዛፍ ላይ ነበርን። ክፍክፋቱ ላይ እንደ ዝንጀሮ ተጎትተን ወጥተን ሰማይ እያየሁ እንደ ባሏ ያወቅኋት። መስክ ላይ ነበርን። ሳቢሳዎች በሚንሸራሸሩበት፣ ላሞች በሞሉበት፣ ፀሐይ የመታው ቀይነቷ ላይ ስንቴ የጎረምሳ ዘር የተደፋ፣ በደረቅ የሽሮ ሜዳ ሌሊት ሁሉ ዜጋ በደነቆረበት ስንቴ ዘፈንኩላት፣ ስንቴ እንዲያልኳት። ዛሬ በምናቤ ትናንትና በልሜ ታንኳ ታስሮብኝ ከባህር ላይ ቆሜ፣ ታንኳውም አንቺነሽ ባህሩም እንባዬ። ይሄ ቢያስደስተኝም እጅግ ረበሸኝ። እንደ ልማዴ ፈጣሪ ኃጢአቴን ይቅር እንዲለኝ ነጋ ጠባ ተንበርክኬ እሷን እንዳያመጣብኝ የቆሰለ መትኔ እስኪረግብ ለአምላክ ጸለይኩ። ለማርያም ደጋግሜ ተሳልኩ። እባክሽ እንዳትመጣ ጎንሽ አስቀምጠሽ ተቆጭልኝ ብዬ፣ ግን አልሆነም። እንደ ተፈረደብኝ ገባኝ። እሱ እስኪምረኝ በትህትና ጠበቅኩ። አንድ ዕለት ማክዳን ባየው በሳምንቱ መሰለኝ ከስቴፋኖስ አስቀድሼ መጥቼ ደክሞኝ አልጋ ላይ እንዳረፍኩ እንቅልፍ ሳልጠብቀው ጣለኝና ሮዛን እንደ መጀመሪያው ዕለት ሆና በህልሜ ያየኋት። ከእንጦጦ ተራራ ጃኖ ጥለቱ ድንቅ የሆነ እንደ መስተዋት የሚፈልቅ ነጠላ ተከናንባ ትወርዳለች። እኔ እንደዛው እንደለመድኩት በጀርባዬ አልጋዬ ላይ ነኝ። በር ከፍታ ወደ እኔ ትመጣለች ብዬ ስጠብቃት መኝታ ቤቴ መስኮት አጠገብ ቆመችና አተኩራ አየችኝ። ኩታዋን እንደተከናነበች ፊቷን ዞር አድርጋ መንገዷን ልትቀጥል ስትል እየለመንኩ ጠራት ጀመር። አፈር ስሆን ልጅ እያለሁ ከአባቴ የኮረጅኩት መለኛ ዘይቤ ስሞትልሽ። እንዳሳዘንኳት ሁሉ መለስ ብላ የተኛሁበት መጣች። ጎኔ እንድተኛ በስርዓት ብርድ ልብሱን ፈቀቅ አደረግኩላት። ፈገግ እያልኩ ጋበዝኳት። ነጠላዋን ሳታወርድ ወደ እኔ ጋደም አለች። ራሷን ትራስ ላይ ከማስቀመጣው በፊት ቀኝ ክንዴን ያዘችና ለመጀመሪያ ጊዜ እንዳየችው ሁሉ በመሃል ጣቴ ላይ ያለውን ቀለበት አጠናችው። ጎኔ ተጋድማ እጄን ወደ ላይ ሰቅላ ቀለበቱን ስትዳብስ ቆየች። ከአባቴ የወረስኩት ሙዙን ሰሌዳ ላይ ጥቁር አንበሳ ያለበት የወርቅ ቀለበት ነበር። እሱን እየዳበሰች እያለች የሆነ ነገር በመስኮቱ ልብ ያለ መስሎኝ ዞር አልኩ። ከተራራው ላይ እንደ ፏፏቴ የሚወርደው የእግር መንገድ አይኔን እስኪያመኝ ይፈልቅብኛል። ሮዛን ለማየት ወደ ትራሱ ለመዞር ሳስብ ከጎኔ ተነስታ ከውጭ መስኮቱ ጋር ቆማ አየኋት። የሆነ ነገር ቀራልኝና እጄን ከፍ አድርጌ ሳየው ቀለበቴ ከጣቴ ላይ የለም። የነበረበት ላይ የተሰነበረ አመዳም ቦታ አለ።
አይኖቼን ከቀለበቱ ዞር ሳደርግ ሮዛ አልጋው ላይ የለችም። ወደ መስኮቱ አየሁ። ጀርባዋን ለኔ ሰታ ኮረብታውን መውጣት ጀምራለች። እንድትመጣልኝ ብጣራት አልሰማችኝም ወይም ልትሰማኝ አልፈለገችም። አንድ ጊዜ እንኳን ፊቷን ሳታዞር እንጦጦ እንዳገት እየወጣች የሚፈልቀው መንገድ ተከትላ ጨለማ የመሰለው ደን ውስጥ ጠፋች። ከውስጥ የሆነ ነገር የጎደለ መስሎኝ በፍርሃት ባነንኩ። ባልገባኝ ምክንያት አልጋዬ ውስጥ እንቀጠቀጥ ነበር። ሁለመናዬ በላብ ተዘፍቋል። በደመ ነፍሴ ፍቅረኛዬ ተመልሳ እንደማትመጣ ገብቶኛል። ከአልጋዬ ተነስቼ እየተንገዳገድኩ ውጭ ወጣሁ። ቀና ብዬ እንጦጦን አየሁ። ፀሐይ ልትወጣ ጀምራለች። ፊቴን ለመዳበስ አይኖቼን የበለጠ እንዲገለጡ ላነቃቃ እጄን ሳነሳ ቀኝ ጣቴ ላይ የማደርገው ቀለበቴ እንደሌለ አየሁ። ከላይ እስከታች በድንጋጤ ተመተርኩ። ወደ ቤቴ ግድግዳ ተጠጋሁና ውሃ ልክ ላይ ተቀምጬ በመተንፈስ ላይ ያለሁት በህልሜ ይሁን በእውኔ መወሰን ከበደኝ። በግቤ ፊት ለፊት ለቀን ስራ የሚወጡ ሰዎች እየዘፈኑ ሲያልፉ ሰምቼ ነገሩ እውን እንደሆነ ተረዳሁ። ቤቴ ገብቼ መኝታ ቤቴን ጨምሮ አራቱንም ክፍሎች ለግማሽ ሰዓት ያህል ገለባ ብጬ ቀለበቴን ፈለግኩ። አላገኘሁትም። እዛን ቀን ጀምሮ ግን ሮዛ ተመልሳ አልመጣችም። ለሳምንት ያህል ሳይሆን አይቀርም ወሸባ ገባሁ። የዚያ ዓመት ሚያዝያ ውስጥ እጅግ የምወዳት የጓደኛዬ እናት ሮዛ በልብ ድካም ከዚህ ዓለም በሞት ተለየች። መሞቷን ስሰማ ውስጤ በሐዘን ፈረሰ። ነጋ ጠባ አነባሁ። ነጋ ጠባ ለመሆኑ ምኗ ነው እንዳልባል ቤቴን ዘግቼ አልኩ። በእንባ መታጠብ ግን በሕይወት ያሌለችውን በህልሜም የማትመጣውን ሮዛን ቀርቶ የእውኗን ማክዳን አልሰጠኝም። ለትንሽ መልካም ነገራችን ትንሽ የምንወደው አይሰጠንም? ምነው ጨከና አጅሬ። አንድ ዕለት ስራ ደክሞኝ ከለመድኩት ሰዓት ቀደም ብዬ ቤቴ ገብቼ ከሆቴል ያመጣሁትን ጥብስ በሻይ እያማኩ ስበላ የግቢ በር ተንኳኳ። ጉንጬን በጉርሻ ሳብጬ በማያጎርሰኝ ሌላ እጄ በር ከፈትኩ። ያላዛር ታላቅ እህቱ ባትሆንም እንደዛ ነበር ምንላት ፀሐይ ነበረች። ታዲያ ፀሐይ ምን እግር ጣለሽ አልኳት። ላነጋግር ነበር እንግባ አለች። እጆቿን ጉያዋ ስለከተተች በጣም የበረዳት ትመስላለች። ቀጭንና ማታረጅ ናት። እድሜዋ 40 ደርሶ 20 ትመስላለች። ሮዛ ማት ጊዜ ልታስተምራት ሞክር አልሆነላትም። እስከዛሬ ስሟን መጻፍ እንኳን አትችልም። በሐሳቧ የመጣውን የምታወራ ሁልጊዜ ቀፈቷ እንደ ኮሮጆ ፈጦ የወጣ ነው። ጥንቸል አርግዛለች እንላት ነበር። ግድ ሳይሰጣት ጠባብ ቦላሊ ሱሪ የምታደርግ ናት። ኧረ ማርያም እሱን አትልበሽ ተብላ ስትነጨነጭ በላዩ ላይ ተራ ጉርድ ቀሚስ ለበሰች። አሁን ከሷ ጋር መነጋገር አፍ መካፈት ይባላል። ቀፈቷን ማሳነስ አልቻለችም እንጂ ነገር መገልባበጥ ይሆንላታል። የምትናገረውን ለመጀመሪያ ጊዜ ያዳመጠ ነካ ያረጋት ቢል አይገርመኝም። ቅጽል ስሟ ተንፌ ነው። አልማዝም ባልታወቀ ምክንያት አንቺ ተንፌታ ብላ ሰድባት ነው ስሙ ይወጣላት። ስለመንፋት የምታውቀው ነገር የለም። ቃሉን የተጠቀመችው ግን ወገቧን ይዛ ነው። ደጀ ሰላም የደረሰ ሁሉ የሚጠነቁል የመስላት ትምህርት የሚገልጥ ድግም ታሰራልኝ ብላኝ አላውቅም ብያት እንደ ክፋት ቆጥራው አኩርፋይ ነበር። ፈገግ ብዬ ኮስተራ ፊት አትወድም ቀደም እንድትል ጠቀስኳትና ተከትያት ቤት ገባን። አንድ ነገር አለች ሳትቀመጥ። ምን? ሰው አይኖርም ብዬ ነው እንዲህ በላሊት የመጣሁት። የወንደላጤ ነገር አይታወቅም። ማን አለ? እኔ ብቻ ነኝ። ከጉያዋ ቀኝ እጇን አወጣችና ትንሽ የተጠቀለለ ጨርቅ ሰጠችኝ። ምንድነው አልኳት። ረስቼው እስከዛሬ ዕቃ ሳሰነዳዳ አንድ ቦታ ተወሽቆ አገኘሁት። ምኑን? እየው። ጨርቁን እየፈታው ሮዛ ከማረፏ በፊት ለእዝራ ስጭልኝ ብላኝ ነበረ። ጨርቁን ተርትሬ ሲጨርስ እዛ ውስጥ የነበረው የጠፋው የጣት ቀለበት መሆኑን አየሁ። ማመን ስላልቻልኩ አገላብጬ ከውስጥ የተጻፈውን አነበብኩ። ታዚና። ምንም ሳልናገር አዞረኝና እንደ ውር ሶፋ በእጄ ዳብሼ ተቀመጥኩ። ደህና ነህ እዝራ? አለች ፀሐይ ደንግጣ። ባወንታ ራሴን ነቀነቅኩ፣ ግን ልክ አልነበርኩም። አቤት ሲጫወት ጥሎት ሳይሆን አይቀርም ብላኝ በቃ ልቤ በቃ ታውቃለህ፣ ይቅርታ ስለዘገየሁብህ። ለብቻዬ መሆን ፈለግኩ። ቀለበቱን በእጄ ጨብጬ ወዳጄ እመቤቴን በህልሜ ፍስሐ መረቅ የምታጠጣኝን ሮዛን አሰብኳት። ውሃ ላምጣልህ?
ፀሐይ ጓዳ ገብታ የማታውቅበትን ትፈልጋለች። ታዩ አልኳት። የነገሩ ተአምረኛነት ብቻ ሳይሆን ያደነዘዘኝ ሮዛ በህልሟ በፈቃዷ ትመጣ እንደነበረ መረዳቴ ነው። ከዛ ገና ከመንጋቱ ማዘን መከፋት የጀመርኩት ሰውዬ ፈገግ አልኩ። አልጋይ ላይ ጋደም ብዬ በደስታ የባዘተሽ ነፍሴን አዳመጥኳት። በዓይኑ ያየ አመነዘረ፣ በልቡም የተመኘ አመነዘረ የሚለውን ሸውዳ እንገናኝ ነበር። ተይና ተው በማይባባል አመል ብዙ ተሳስረን ነበር። ሊቅ ሆይ መጽሐፍህን አርም። ቤቷ ሲሄድ ከማንም ቀድማ ቀይ ወጥ ቆይ ልስራልህ የምትለኝ የፍቅር አመሏን እንዳውቅ እንዲገባኝ የምትሰራው ኪነት ነበር። ከመንገድ ኮረኮንቹ ሲያስቸግራት፣ ጭቃ ውስጥ ሲያበሳጫት እውነት ነበር ይሄስ እስኪናና አሻግረኝ ስትለኝ እጄን ይዛ የሚያልባት በእርግጥ በጎዳና ወጣ ገባ አልቧት ነው ወይስ ህልማችን ትዝ ብሏት? አንዳንዴ ዞር ብዬ ሳያት ለም ስታየኝ ይዘታለሁ። ቶሎስ ፊቷን ትሰብራለች። ለምን ፊቷ ያን የሆኑ የሐዘን ድባብ ያጠላበታል? ብርሃን እያሰቃያት ይመስለኝ ነበር። ካልሆነስ ወዳይ ምናልባት በእድሜና በሌላ መንገድ ስለማንመጣጠን ከሥርዓትና ከሕግ አምልጣ መምጫዋ ህልሟ ብቻ ነበር። ማረጋገጥ ባልችልም ግን መሰለኝ። እግዚአብሔር ፍቅርን ሲያመሰጥር እንዲህ ነው፣ እንዲከብድን አድርጎ ነው። የተወችኝስ ለማክዳ ቦታ ለመልቀቅ እንደሆነስ ጤነኛ ፍቅር እንዲደርሰኝ ለምትነካዋ ለምትጨበጠዋ ልትተወኝ። ይህን ስራችንን አምላክ በኃጢአት ደረጃ መድቦ እንደማይቀጣን እገምታለሁ። ቅጣት ካለው ግን ለኔ ብቻ ይስጠኝ። የምር የሷን ደምሮ ለኔ ብቻ ይስጠኝ። ይሄ ለዘላለም በፍቅረኞች የሚነገር የመዋረድ አትኮኝለሽ ነው።